በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ከመጽሐፍ ቅዱስ ጋር ይተዋወቁ ክፍል 10 የዘዳግም መጽሐፍ። የመጽሐፉ ጸሐፊ የተጻፈበት ዘመንና ቦታ በምዕራፍ 31 ቁጥር 9 ላይ በተገለጸው መሰረት ሙሴ እንደጻፈው ይታመናል። ሙሴ ይህንን ህግ ጽፎ ለእስራኤል ሽማግሌዎች ሁሉና ለካህናቱ አስተላልፎታል። ምዕራፍ 34 ላይ ስለ ሙሴ ሞት ስለሚናገር ቀሪውን የእርሱን ኃላፊነት የተረከበው ነቢዩ ኢያሱ እንደጻፈው ይገመታል። የተጻፈው በ1400ኛው ክፍለ ዘመን አካባቢ ከክርስቶስ በፊት ነው። ድርጊቶቹ የተፈጸሙት ደግሞ እስራኤላውያን በከነአን አጠገብ በዮርዳኖስ ወንዝ ዳር እያሉ ነው። የመጽሐፉ ፍሬ ሐሳብ ባጭሩ፣ ነቢዩ ሙሴ የእግዚአብሔርን ሕግና ታሪካቸውን እንደገና በድጋሚ ለእስራኤላውያን አስተማራቸው የሚል ነው። የመጽሐፉ ጠቅላላ ይዘት ባጭር ትንታኔ፣ ዘዳግም ማለት ሁለተኛ ወይንም የተደገመ ማለት ነው። ሕጉን በድጋሚ ስለነገራቸው ዘዳግም ተባለ። ታሪኩ የሚነግረን እስራኤላውያን ወደ ከነአን ለመግባት ሲቃረቡ የተናገረውን የሙሴን የመጨረሻ ንግግር ሲሆን 10 ቃላትን እንደገና እንዳስታወሳቸውና እንደመከራቸው ነው። ልዑል እግዚአብሔር 10 ቃላትን ለነቢዩ ሙሴ በሲና ተራራ ላይ ከሰጠው ጀምሮ 40 ዓመታት ተቆጥረዋል። እስራኤላውያንም በኃጢአታቸው ምክንያት በቃዴስ በረሃ ለ40 ዓመታት በመንገድ ተንከራተው በሞት ተለይተዋል። በመሆኑም ለአዲሱ የእስራኤል ትውልድ የእግዚአብሔርን ሕግና የራሳቸውንም ታሪካዊ ጉዞ እንደገና አስታወሳቸው። ወደ ተስፋ ምድር ወደ ከነአን የመግባቱ ሁኔታ በነቢዩ በኢያሱ አማካኝነት ሲፈጸም፣ ሙሴ ግን ከናባው ተራራ ጫፍ ሆኖ ከነአንን በዓይኑ ብቻ አይቷት ተሰናበተ። የእግዚአብሔር ባሪያ ሙሴ እንደ እግዚአብሔር ቃል በዚያ በሞዓብ ምድር ሞተ። እግዚአብሔርም በቤተ ፌጎር ፊት ለፊት በሞዓብ ምድር በሸለቆው ውስጥ ቀበረው። በአማርኛው መጽሐፍ ቅዱስ ተቀበረ ሲል፣ በእንግሊዘኛውና በግሪከኛው መጽሐፍ ቅዱስ ደግሞ እግዚአብሔር ቀበረው ይላል። እስከ ዛሬም ድረስ መቃብሩን ማንም አላወቀውም። ሙሴም በሞተ ጊዜ እድሜው 120 ዓመት ነበረ። 34 ቁጥር 5 ምርጥ ጥቅሶች፣ እስራኤል ሆይ ስማ፣ አምላካችን እግዚአብሔር አንድ እግዚአብሔር ነው። 6:4 አምላክህን እግዚአብሔርን በፍጹም ልብህ፣ በፍጹምም ነፍስህ፣ በፍጹምም ኃይልህ ውደድ። 6:5 በመካከልህ ያለው አምላክህ እግዚአብሔር ቀናተኛ አምላክ ነውና። 6:15 ልዩና ያልተለመዱ የአዲስ ኪዳን ጸሐፊዎች ከዘዳግም መጽሐፍ ብዙ ጊዜ ጠቅሰዋል። ይህም ጌታችን ኢየሱስ ክርስቶስ በቆሮንቶስ በረሃ በዲያብሎስ በተፈተነ ጊዜ
የተገለጹትን ሶስት አረፍተ ነገራት ይጨምራል። ማቴዎስ 4:1-11 ጌታችን ኢየሱስ ክርስቶስ ዘዳግም 8:3ን በመጥቀስ ሰይጣንን አሸነፈው። ሰው ከእግዚአብሔር አፍ በሚወጣ ቃል ሁሉ እንጂ በእንጀራ ብቻ አይኖርም። 8:3 ጌታ አምላክህን አትፈታተነው ተብሎ ደግሞ ተጽፏል አለው። 6:16 ለጌታህ ለአምላክህ ስገድ እርሱንም ብቻ አምልክ ተብሎ ተጽፏልና አለው። 6:13 በዘጸአት የተጻፉት 10ቱ ቃላት እንደገና በዘዳግም ምዕራፍ 5 ላይ ተመዝግበው ይገኛሉ። የመጽሐፉ መልእክት የእግዚአብሔርን ሕግጋትና ፍላጎት ወይንም ከእኛ የሚጠብቀውን በደንብ ቁልጭ ጥርት አድርጎ ገልጾት ይገኛል። ይህም በሕግ ሊያስረንና ወይንም ሊያስፈራራን ሳይሆን ለእኛው ጥቅም ነው። እንግዲህ እስራኤል ሆይ ስማ፣ መልካምም እንዲሆንልህ የአባቶችህም አምላክ እግዚአብሔር እንደ ተናገረ ወተትና ማር በምታፈሰው ምድር እጅግ እንድትበዛ ታደርጋት ዘንድ ጠብቅ። 6:3 በመሆኑም እኛም አማናዊቷን ከነአንን ወይንም መንግሥተ ሰማያትን መውረስ እንድንችል የአምላካችንን ቅዱስ ሕግ በሕይወታችን ልንመራበት ይገባል፣ ግድም ነው። ወስብሐት ለእግዚአብሔር። አሜን።